Ethio-Hahu tutorial the ladder to success ሁላችሁም ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቱን በመጫን የኢትዮ-ሃሁ ቱቶሪያል ቤተሰብ እንድትሆኑ ተጋብዛችኋል። ተናስተልን ተማሪዎች ዛሬ የምናየው ባለፈው ከጀመርነው ፕሮፐርቲስ ኦፍ በልክ ማተር ከሚለው ቀጣይ ሰብ ቶፒክ ሆኖ ይሆናል ማለት ነው። it's about fluid mechanics ይሆናል ማለት ነው። fluid mechanics ላይ fluid statics እንመለከታለን ማለት ነው። ከዛ በፊት ባለፈው ሳምንት ያየነው ስለምን ነበር? ስለ elasticity ነበር ያየነው። a material can have elastic property and material elastic property ይኖረዋል። ሌላው ያየነው ምን ነበር? ስትረስ ስትሬን እና ያንግስ ሞዱለስ ብለን ነበር ያየነው። ዛሬ ደግሞ ከዛ ቀጣይ ክፍል እንመለከታለን። ስትረስ ማለት ፎርስ ፐር ዩኒት ኤሪያ ነው። ስትሬን ደግሞ ማለት ፍራክሽናል ቼንጅን ሌንግዝ ነው። ኤንድ ያንግስ ሞዱለስ ደግሞ ማለት ስትረስ ዲቫይድ ባይ ስትሬን ነው የሚሆነው። ያንን በማየት የማቴሪያሎችን ፕሮፐርቲ ኢን ተርምስ ኦፍ ኢላስቲሲቲ ኢን ተርምስ ኦፍ ፕላስቲክ ኔቸር ለማየት ሞክረናል። እዛም ላይ እንዳየነው ምንድነው substance can have elasticity property and substance elasticity property ያለው የትኛውም substance ለመስበር በምትሞክሩበት ሰዓት ለምሳሌ ስክሪፕቶቹ የተወሰነ ቤንድ ካደረገ በኋላ ነው የሚሰበረው። ያ ቤንድ የሚያደርገው ምንድነው? due to the elasticity nature of that pen ነው። ስለዚህ 100% ኢላስቲክ የሚባል ማቴሪያል የለም፣ 100% ደግሞ ፕላስቲክ ማቴሪያል የሚባል ነገር የለም ማለት ነው። but every material has elasticity property as well as plastic property. elasticity nature ደግሞ የሚያጣበት ኮንዲሽን አለ። elasticity property የሚያጣበት nature መቼ ነው? when the applied force is beyond the elastic limit. apply የምናደርገው ፎርስ ከኢላስቲክ ሊሚቱ በላይ ከሆነ permanent deformation ይፈጠርና ይሄ permanent deformation የማይመለስበት ደረጃ ላይ ይደርሳል ማለት ነው። in that case elasticity property-ውን lose አደረገ ብለን እንወስዳለን ማለት ነው። ስለዚህ ዲፎርሜሽን የምንለው ቴምፖራሪ ዲፎርሜሽን ሊሆን ይችላል፣ ፐርማነንት ዲፎርሜሽን ይሆናል። ይሄ ዲፎርሜሽን የሚፈጠረው as a result of the applied force ነው፣ as a result of stress ነው። stress ካለ there is always deformation ማለት ነው። but ይሄ ዲፎርሜሽን ግን ምንድነው? ጊዜያዊ ዲፎርሜሽን ሊሆን ይችላል፣ ፐርማነንት ዲፎርሜሽን ሊሆን ይችላል ማለት ነው። ልክ እንደ ፊዚካል ቼንጅ እና ኬሚካል ቼንጅ እንደምንለው ማለት ነው። ፊዚካል ቼንጅ ጊዜያዊ ነው፣ ኬሚካል ቼንጅ ደግሞ ምንድነው? ቶታል change in property of the material ነው። ለምሳሌ ወረቀትን ብትወስዱ ያንን ወረቀት ቀዳዳችሁ ብትጥሉት ወረቀትነቱን አያጣም። that condition is said to be physical change. ያንን change ምን እንለዋለን? physical change እንለዋለን። ወረቀቱን ግን ብናነደው ወደሚቀየራል ወደ አመድነት ይቀየራል። ስለዚህ ወረቀት መሆኑን ያጣና የወረቀት ፕሮፐርቲ ያጣና ምን ይሆናል ማለት ነው? አሽ ይሆናል ማለት ነው። ስለዚህ ኬሚካል ቼንጅ ቶታል ቼንጅ አለ ማለት ነው። from one physical state to the other physical state ማለት ነው። ልክ እንደዛው ኢላስቲክ ማቴሪያልም ዲፎርም ያደረገ ሲስተም ቴምፖራሪ ዲፎርሜሽን ሊሆን ይችላል፣ ፐርማነንት ዲፎርሜሽን ሊኖረው ይችላል። ቴምፖራሪ ዲፎርሜሽን ማለት upon the removal of the deforming force ዲፎርም የሚያደርገውን ፎርስ ሪሙቭ ስናደርግ ተመልሶ የመጀመሪያውን ሼፕ መያዝ ከቻለ ወይም ደግሞ የመጀመሪያውን ኮንዲሽን መያዝ ከቻለ that material is said to be elastic እንለዋለን። የመጀመሪያ ሼፑን ደግሞ ወይም ደግሞ ሳይዙን መያዝ ካልቻለ ደግሞ የመጀመሪያውን ኮንዲሽን መያዝ ካልቻለ ምን እንለዋለን ማለት ነው? ኢላስቲክ ማቴሪያል ብለን እንከፍለዋለን ማለት ነው። ምን ነበር ያየነው ባለፈው? ስትረስ ማለት ምንድነው ያየነው ማለት ነው? ፎርስ ፐር ዩኒት ኤሪያ ብለን ያየነው። ኤስአይ ዩኒቱ ምንድን ነበር ያደረግነው? 1 ፓስካል = 1 ኒውተን ፐር ስኩዌር ሜትር ዩኒቱ ነበር። ይሄ ስትረስ ደግሞ ምንድነው ብለናል ባለፈው እንዳየነው? ኖርማል ስትረስ ኖርማል ወይም ደግሞ ቴንሳይል ብለን ወስደን ነበር። ሁለተኛው ደግሞ ምንድነው? ታንጀንሻል ኦር ሺር ስትረስ ብለን ከፈል ነው ማለት ነው። ስለዚህ ኖርማል ስትረስ ወይም ደግሞ ቴንሳይል ስትረስ የምንለው ኖርማል ፎርስ ፐር ዩኒት ኤሪያ ማለት ነው። ይሄ ማለት ምንድነው? ኖርማል ፎርስ F ዲቫይድ ባይ ኤሪያ ነው የሚሆነው። ሺር ስትረስ ወይም ደግሞ ታንጀንሻል ስትረስ ደግሞ የምንለው ምንድነው? F ታንጀንሻል ዲቫይድ ባይ ኤሪያ ነው የሚሆነው ማለት ነው። F ታንጀንሻል ዲቫይድ ባይ ኤሪያ ነው። ለምሳሌ የሆነ ፎርስ አንድ ሲስተም ላይ አፕላይ ብናደርግ ለምሳሌ እንደዚህ ቢሆን ሲስተሙ ይሄ ፎርስ አፕላይ የሚያደርገው እንደዚህ ቢሆን ቀጥታ ማለት ነው ወደዚህ ቢሆን ይሄ ፎርስ ሁለት ኮምፖነንት አለው። አንድ ምንድነው? ፐርፔንዲኩላር ኮምፖነንት አለው። ፐርፔንዲኩላር ኮምፖነንት ማለት ይሄ ማለት ነው። this is F ፐርፔንዲኩላር። ሁለተኛው ደግሞ ምንድነው? ታንጀንሻል ኮምፖነንት አለው ወይ ነው ፓራለል ኮምፖነንት አለው። F parallel or F tangential ማለት ነው። this is tangential force ምንለው ማለት ነው። ስለዚህ ይሄ cross sectional area A ቢሆን ኖርማል ስትረስ ወይም ደግሞ ቴንሳይል ስትረስ ምንለው ምንድነው? this force divided by this area ነው የሚሆነው። ታንጀንሻል ስትረስ ወይም ደግሞ ሺር ስትረስ ምንለው ደግሞ this force tangential force divided by area ማለት ነው። this is F parallel divided by area ይሆናል ማለት ነው። ይሄ F perpendicular እና F tangential ከማን ነው የሚገኘው? from this force ማለት ነው። ይሄንን ፎርስ ሪዞልቭ ስናደርገው የምናገኘው ምንድነው? perpendicular component እና tangential component ይኖረዋል ማለት ነው። ለምሳሌ ይሄ አንግል if the force makes an angle theta, if this force makes an angle theta with this cross section ከዚህ cross section ጋር theta ፎርም ቢያደርግ F perpendicular ምንለው ምንድነው ብለናል? ይሄኛው ኮምፖነንት ማለት ነው F times sin theta ነው የሚሆነው። that is F times sin theta ይሆናል because ይሄንን እንደዚህ ብናደርግ ፓራግራም ነው የሚሆነው
ይሄን እንደዚህ ብናደርግ ማለት ነው ፓራሎግራም ይሆናል። ይሄኛው ሳይድ እና ይሄኛው ሳይድ ኢኳል ኤንድ ፓራለል ናቸው። ይሄ ሳይድ እና ይሄኛው ሳይድ ኢኳል ኤንድ ፓራለል ናቸው። ስለዚህ ይሄ 90 ዲግሪ ነው ማለት ይሄም 90 ዲግሪ ነው፣ እቺኛም 90 ዲግሪ ትሆናለች ማለት ነው። ስለዚህ ይሄኛው ኮምፖነንት ኤፍ ፐርፔንዲኩላር ስለሆነ ይሄ ምንድነው ራይት አንግል ትራያንግል ነው። ይሄ ራይት አንግል ትራያንግል ስለሆነ ሳይን ቴታ ማለት ኦፖዚት ኦቨር ሃይፖቴነስ ነው። ሃይፖቴነሳችን ኤፍ ነው፣ ኦፖዚታችን ኤፍ ፐርፔንዲኩላር ነው። ስለዚህ ኤፍ ፐርፔንዲኩላር ማለት ኤፍ ታይምስ ሳይን ቴታ ይሆናል። ኤፍ ፓራለል ደግሞ የምንለው ኤፍ ታይምስ ኮዝ ቴታ ይሆናል ማለት ነው። ስለዚህ እነዚህን ፎርሶች ካሉን ኖርማል ስትረስ ወይም ደግሞ ቴንሳይል ስትረስ እና ታንጀንሻል ስትረስ ወይም ደግሞ ሺር ስትረስ የሚለውን ነገር ማግኘት እንችላለን ማለት ነው። ሌላው ያየነው ምንድነው ስትሬን ያየነው ስትሬን ኢዝ ዲቫይድ ባይ ፍራክሽናል ቼንጅን ሌንግዝ ነው። ያ ማለት ምንድነው አንድ ሲስተም አንደር ስትረስ ያለ ሲስተም ቢኖረኝ ለምሳሌ ይሄ የመጀመሪያው ኦሪጂናል ሌንግዝ ቢሆን ይሄንን ቢሆን ፎርስ አፕላይ ብናረግበት እና ስትሬች ብናረገው ይሄ ሲስተም አንደር ስትረስ ቢሆን ሌንግዙ በምን ያህል ይጨምራል? በቼንጅን ኤል ያህል ይጨምራል ማለት ነው። ከዚህ እስከዚህ ያለው እና ከዚህ እስከዚህ ያለው እቺኛው ዲስታንስ ዴልታ ኤል ትሆናለች። ፋይናል ሌንግዛችን ምንድነው? ኤል ነው የሚሆነው። ሌንግዙ ይጨምራል። ለምንድነው የጨመረው? ዲስ ኢዝ አፕላይድ ፎርስ ኤክስተርናል ፎርስ አፕላይ ስላደረገ ማለት ነው። ስለዚህ ስትሬን የምንለው ፍራክሽናል ቼንጅን ሌንግዝ ይሆናል። ፍራክሽናል ቼንጅን ሌንግዝ ማለት ዴልታ ኤል የምንለው ፋይናል ሌንግዝ ማይነስ ኢኒሻል ሌንግዝ ማለት ነው። ዚስ ኢኳል ቱ ፋይናል ሌንግዝ ማይነስ ኢኒሻል ሌንግዝ ዲቫይድ ባይ ኤል ኖት ማለት ነው። ኤል ኖት ይሆናል ማለት ነው። ስለዚህ ስትሬን የምንለው ቼንጅን ሌንግዝ ዲቫይድ ባይ the original length ነው የሚለው። changing length divided by the original length ማለት changing length ማለት l minus l ኖት ነው። እቺኛው ማለት ነው divided by the original length የምንለው l ኖት ይሆናል ማለት ነው። and strain በዚህ መልኩ ዲፋይን ማድረግ እንችላለን። ይሄ strain ምንድነው? ዩኒትለስ ነው። strain is unitless ዩኒት የለውም። ሌላው ያየነው ምን ነበረ? youngest modulus or elastic modulus or elastic modulus የምንለው it is defined by the stress divided by the strain ማለት ነው. and the SI unit of youngest modulus is 1 Pascal is equal to 1 Newton per square meter. ስለዚህ SI ዩኒቱ ምንድነው ማለት ነው? ፓስካል ይሆናል ማለት ነው። ስለዚህ youngest modulus የምንለው ስትረሳችን ኖርማል ስትረስ ቢሆን F perpendicular divided by area ይሆናል divided by strain ነው የምንለው fractional change in length ነው ዴልታ L divided by L ኖት ይሆናል። ይሄንን ሪአሬንጅ ብናደርግ F perpendicular divided by area times L ኖት divided by ዴልታ ኤል ይሆናል። ኤፍ ፐርፔንዲኩላርን ብቻ ባስቀር ያንግስ ሞዱለስንም ይሄንንም በኤ ዴልታ ኤል ዲቫይድ ባይ ኤል ኖት ባባዛው ምን ይሆናል? ይሄንን በኤ ዴልታ ኤል ኦቨር ኤል ኖት ባባዛው ያንግስ ሞዱለስ ታይምስ ኤ ታይምስ ዴልታ ኤል ዲቫይድ ባይ ኤል ኖት is equal to ኤፍ ፐርፔንዲኩላር ብቻ ይቀረኛል ማለት ነው። ወይም ደግሞ ምን ማለት ነው? ኤፍ ፐርፔንዲኩላር is equal to ያንግስ ሞዱለስ ኤ ኦቨር ኤል ኖት ታይምስ ዴልታ ኤል ይሆናል። A ማለት cross sectional area of the material, L not ማለት the original length of the material። ስለዚህ ይሄ ምንድነው ማለት ነው? It's assumed to be constant ማለት ነው። ይሄ constant ይሆናል ማለት ነው። ስለዚህ we know from Hooke's law ስንመለከት Hooke's law የሚለው ምንድነው? የሆነ elastic material ላይ የሆነ force apply ብናደርግ the extension of the system, the elastic material is directly proportional to the applied force ሲጨምር ስትሬች የሚያደርግበት ይጨምራል። ያ ማለት ምንድነው? ለምሳሌ ይሄ እዚህ ጋር ቢሆን ኦሪጂናል ሌንግዛችን ይሄ ቢሆን x = 0 ማለት ነው። ኢኩሊብሪየም ፖዚሽናችን ይሄ ቢሆን ይሄንን በሆነ ፎርስ ወደዛ ብጎትተው f አፕላይ ቢኖረኝ በምን ያህል ስትሬች አድርጓል ማለት ነው? በዴልታ x ስትሬች አድርጓል። ከዚህ እስከዚህ ያለው ዴልታ x ማለት ነው። ዴልታ x ማለት x minus x ኖት ማለት ነው። in this case x ኖታችን ከማን ጋር እኩል ነው? ከ0 ጋር እኩል ነው። ኦሪጂናል ፖዚሽናችን ደግሞ ኢኩሊብሪየም ፖዚሽናችን ስለሆነ ይሄኛው 0 ይሆናል። ዴልታ x ከማን ጋር እኩል ነው? ከx ጋር እኩል ነው። ስለዚህ አፕላይድ ፎርሳችን ሲጨምር ስትሬች የሚያደርገው ዴልታ x ይጨምራል። አፕላይድ ፎርሳችን ሲቀንስ ይሄ ስትሬቹ ይቀንሳል ማለት ነው። therefore the applied force is directly proportional to ዴልታ x ይሆናል። ይሄንን ወደ ኢኳል ሳይን ብንቀይር አፕላይድ ፎርሳችን is equal to k times ዴልታ x or k times x ይሆናል ማለት ነው። because ዴልታ x ከማን ጋር እኩል ነው? ከx ጋር እኩል ስለሆነ ማለት ነው። and this law is known as Hooke's law የምንለው ይሄንን ነው ማለት ነው። ስለዚህ እዚህ ጋር ስንመጣ ያንግስ ሞዱለስ a l ኖት ማለት ኮንስታንት ስለሚሆን f ፐርፔንዲኩላራችን ከማን ጋር እኩል ነው ማለት ነው? ከፎርስ ኮንስታንት of the material times ዴልታ l ጋር እኩል ይሆናል። ይሄ ማለት ልክ እንደ ዴልታ x የምንለው ማለት ነው። ይሄኛው ደግሞ ምን ይሆናል ማለት ነው? k ይሆናል ማለት ነው። therefore k ወይም ደግሞ ፎርስ ኮንስታንት k is ከማን ጋር እኩል ይሆናል ማለት ነው? k is equal to ያንግስ ሞዱለስ a divided by L ኖት ጋር እኩል ይሆናል ማለት ነው። በዚህ ባለፈው እዚህ ጋር ደርሰን ነበር ያቆምነው። ዛሬ የዛን ቀጣይ
ክፍል እንመለከታለን ማለት ነው። በልክ ሞዱለስ ኤንድ ሺር ሞዱለስ ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። በልክ ሞዱለስ ኤንድ ሺር ሞዱለስ ምን ማለት ነው ብለን ማየት እንችላለን። በልክ ሞዱለስ is a measure of the ability of a substance to resist changes in volume where the system is under increasing pressure. ስለዚህ በልክ ሞዱለስን ዲፋይን ብናደርግ ማለት ነው a measure of the ability of a substance to resist a change or change in the volume when under increasing pressure from all sides. ይህ በልክ ሞዱለስ የምንለው ምንድነው? አንድ ሰብስታንስ from all directions ማለት ነው from all directions increasing pressure ካለበት ማለት ነው from all directions increasing pressure ካለበት either compressive ሊሆን ይችላል ወይም ደግሞ expansion ሊሆን ይችላል ካለበት ማለት ነው የቮሊዩም ቼንጅ ይኖራል ማለት ነው። ይህንን የቮሊዩም ቼንጅ የሚቃወምበት ability or tendency ምን እንለዋለን ማለት ነው? በልክ ሞዱለስ ብለን እንጠራዋለን ማለት ነው። በልክ ሞዱለስ ብለን እንጠራዋለን ማለት ነው። ለምሳሌ እንደዚህ ቢሆን ልክ እዚህ ጋር ይሄንን from all sides ፕሬሸር ቢኖር ምን እያደረገ ይመጣል ማለት ነው? የዚህ ቮሊዩም እየቀነሰ ይመጣል ማለት ነው። በሁሉም አቅጣጫ ስለሚገፋ ምን እያደረገ ይመጣል ማለት ነው? ሽሪንክ እያደረገ ይመጣል ማለት ነው። ቮሊዩሙ እየቀነሰ ይመጣል ማለት ነው። ስለዚህ ምንድነው የሚያሳየው ማለት ነው? እዚህ ጋር ከነበረው ቮሊዩም እየቀነሰ ይመጣል ማለት ነው። ይሄ ከምንድነው? due to the increasing pressure from all sides ማለት ነው። ይሄንን ቼንጅ ምን እንለዋለን ማለት ነው? ይሄንን ልክ from all sides ኮምፕረስ በሚደረግበት ሰዓት ቮሊዩሙ ምን ያደርጋል ማለት ነው? ሽሪንክ ያደርጋል፣ ይቀንሳል ማለት ነው። ስለዚህ ይሄንን ቴንደንሲ ነው to resist a change in the volume of the system under increasing pressure from all sides is known as bulk modulus የምንለው ይሄንን ይሆናል ማለት ነው። ሌላው the bulk modulus is related to a gas or a liquid which is subjected to an increased pressure acting on it. bulk modulus የምንለው ሪሌት የሚያደርገው ምንድነው? ጋስ ወይም ደግሞ ሊኩዊድ which is subjected to under increasing pressure ማለት ነው። ስለዚህ bulk modulus የምንለው the property of the substance or the liquid or gas that resists change in volume እንዳይፈጠር ወይም ደግሞ change in volume እንዳይኖረው resist የሚያደርግበትን ability or tendency እንለዋለን bulk modulus እንለዋለን ማለት ነው። and this bulk modulus is related to that of increased pressure acting on either gas or liquid ማለት ነው። ወይ ጋስ ወይ ደግሞ ሊኩዊድ ላይ ሊሆን ይችላል ማለት ነው። ፍሉድ ላይ ማለት ነው። በአጠቃላይ ማቴማቲካሊ bulk modulus የምንለው ምን ማለት ነው? minus change in pressure divided by fractional change in volume ማለት ነው። the other property shear modulus የምንለው is equal to the shear stress divided by the shear strain. the shear modulus የምንለው ዲፋይን የሚደረገው ምንድነው? the shear stress divided by the shear strain ይሆናል ማለት ነው። ስለዚህ በአጠቃላይ the reciprocal of the bulk modulus እንደዚህ ዲፋይን ካደረገን the reciprocal of the bulk modulus is called the compressibility K ይሆናል ማለት ነው። that is K የምንለው ምን ማለት ነው? 1 over bulk modulus ይሆናል ማለት ነው። compressibility የምንለው that is the ratio of the reciprocal of bulk modulus ዲፋይን የምናደርገው በዚህ ነው። the compressibility of the system is equal to the reciprocal of the bulk modulus ይሆናል። the reciprocal of the bulk modulus this is equal to ምን ይላል ማለት ነው? minus change in volume divided by change in P ይሆናል ማለት ነው። and this is equal to minus 1 over V times change in V divided by change in P ይሆናል ማለት ነው። compressibility የምንለው በዚህ እናገኘዋለን ማለት ነው። በዚህ በአጠቃላይ ምንድነው bulk modulus ወይም ደግሞ shear modulus የምንለው Young's modulus is on the solid ያለ property ነው። when a solid substance is under stress there is deformation and that deformation is characterized by a strain. አንድ solid substance force apply ስንተገብርበት ምን ይሆናል ማለት ነው? under stress ይሆናል ማለት ነው። ያ stress either compressive stress ሊሆን ይችላል ወይም ደግሞ stretching stress ሊሆን ይችላል። በኮምፕረሲቭ መልክ ሊሆን ይችላል። ኮምፕረስ ልናደርገው እንችላለን፣ ስትሬች ልናደርገው እንችላለን ማለት ነው። ኮምፕረስም ስናደርገው ወይም ደግሞ ስትሬችም ስናደርገው ምን ይፈጠራል? ዲፎርሜሽን አለ ማለት ነው። ኤንድ ይሄ ዲፎርሜሽን ደግሞ በምንድነው ካራክተራይዝ የሚደረገው? በስትሬን ማለት ነው ካራክተራይዝ እናደርገዋለን። ስለዚህ ያንግስ ሞዱለስ የምንለው ከሶሊድ ጋር የተያያዘ ነው። በልክ ሞዱለስ ደግሞ የምንለው ከፍሉድ ጋር የተያያዘ ነው። ኢን ጀነራል ፍሉድ ደግሞ የምንለው either gas or liquid ይሆናል ማለት ነው። ስለዚህ በልክ ሞዱለስ የምንለው it is defined by the negative of change in pressure divided by the fractional change in volume, because bulk modulus is related to a gas or liquid that is subjected to increased pressure ስለሚሆን ማለት ነው። increased pressure ካለን እዚህ liquid ላይ ደግሞ gas ላይ there is change in volume and the bulk modulus is defined by this ይሆናል ማለት ነው። bulk modulus-ራችንን በዚህ መልኩ ማግኘት እንችላለን ማለት ነው። የበልክ ሞዱለስ ዩኒት እንደምትመለከቱት change in volume divided by V ማለት ዩኒትለስ ነው። ይሄኛው
ይሄ ዩኒትለስ ነው። ይሄኛው ግን ምንድነው ፓስካል ነው። ስለዚህ የበልክ ሞዱለስ ዩኒት ፓስካል ይሆናል ማለት ነው። this SI ዩኒቱ ፓስካል ይሆናል ማለት ነው። let's go to the next part ወደሚቀጥለው ፓርት እንሄድ። ፍሉድ ሜካኒክስ። ፍሉድ ሜካኒክስ የምንለው ሁለት ነገሮችን ይይዛል። አንደኛው ምንድነው ፍሉድ ስታቲክስ፣ ሌላኛው ደግሞ ምንድነው ፍሉድ ዳይናሚክስ። ፍሉድ ዳይናሚክስ። ፍሉድ ስታቲክስ የምንለው when the fluid is at rest ፍሉድ at rest ሲሆን ነው። ፍሉድ ዳይናሚክስ ደግሞ የምንለው ምንድነው ፍሉድ in motion ሲሆን ማለት ነው። ስለዚህ ፍሉድ ሜካኒክስ የምንለው ሁለቱንም የሚያጠቃልል ነው። ፍሉድ ስታቲክስ as well as ፍሉድ ዳይናሚክስ ማለት ነው። ፍሉድ ስታቲክስ የሚለው ምንድነው ፍሉድስ at rest ሲሆኑ የሚያጠናልን የሜካኒክስ ክፍል ነው። ፍሉድ ዳይናሚክስ ደግሞ ምንለው when fluids are in motion የሚያጠናልን ፓርት ነው ማለት ነው። የሚያጠናልን ፓርት ነው ማለት ነው። ስለዚህ በዚህኛው ክላሳችን የምናየው ምንድነው ስለ ፍሉድ ስታቲክስ ይሆናል ማለት ነው። ስለ ፍሉድ ስታቲክስ ይሆናል ማለት ነው። ፍሉድ ማለት ምን ማለት ነው? በአጠቃላይ እዚህ ጋር የምናየው ነገር ስለ ፍሉድ ስታቲክስ ነው የሚሆነው። ከዛ በፊት ፍሉድ ምንድነው? ፍሉድ ማለት ፍሉድ is a substance that can flow። ፍሉድ ምንለው it's a substance that can flow that is ምን ያጠቃልላል ማለት ነው? ሊኩዊድ ፕላስ ጋስን ያጠቃልላል ማለት ነው። ፍሉድ ምንለው በአጠቃላይ ጋስንና ሊኩዊድን የያዘ ክፍል ነው ማለት ነው። ስለዚህ ፍሉድ ስታቲክስ ምንድነው? እሱ ፍሉድ ስታቲክስ የሚለውን እንመልከት። ፍሉድ ስታቲክስ deals about fluids at rest። ፍሉድ ስታቲክስ የሚያጠናው ስለምንድን ነው? when fluids are at rest ሲሆኑ የሚያጠላልን ፓርት ነው። ኔቸር ኦፍ ፍሉድ ስታቲክስን ለማየት ዴንሲቲ ምን ማለት ነው የሚለውን ማየት እንችላለን። ዴንሲቲ እንደምታውቁት ዴንሲቲ ማለት ዴንሲቲ is equal to mass over volume ይሆናል። ዴንሲቲ is equal to mass over volume ይሆናል። that is density is equal to mass divided by volume ማለት ነው። ሪሌቲቭ ዴንሲቲ ልናይ እንችላለን። the relative density or specific density ማለት ምን ማለት ነው? specific density or relative density የምንለው ምን ማለት ነው? density of object divided by density of water ማለት ነው። የአንድን ሲስተም የአንድን ኦብጀክት ዴንሲቲ with respect to a known density compare ስናደርግ ማለት ነው። a known density compare ስናደርግ density of water እንደምታውቁት density of water ስንት ነው? 1000 ኪሎግራም per cubic ሜትር ወይም ደግሞ 1 ግራም per cubic centimeter ማለት ነው። 1 ኪሎግራም per cubic centimeter or 1000 ኪሎግራም per cubic meter ነው የወተር ዴንሲቲ ማለት ነው። relative density of a substance ማለት ነው? density of the material or the object divided by density of water ይሆናል ማለት ነው። that is known as specific density or relative density። specific density or specific gravity ማለት እንችላለን። actually specific gravity ማለት እንችላለን። specific gravity or relative density ማለት the ratio of density of object to density of water ይሆናል። let's go to pressure in a fluid። pressure define ስናደርግ ምን ነበር ያደረግነው? pressure is defined as the ratio of force to area። pressure ማለት that is pressure ምንለው ምንድን ያደረግነው? force divided by area ብለን ነበር ያየነው ማለት ነው። force divided by area ብለን ያየነው። አሁን እዚህ ጋር የምናየው pressure in a fluid ነው። pressure in a fluid ለማየት let's consider a liquid on below። እዚህ ውስጥ ለምሳሌ የሆነ ሲሊንደር አለኝ ልበል። እዚህ ጋር ፍሉድ እስከዚህ ድረስ ሞላውበት። ስለዚህ የዚህ ሄድ h ቢሆን ቤዝ ኤሪያው a ቢሆን ይሄ ኤሪያ a ቢሆን pressure at the bottom of this container ምን ይሆናል? this fluid has density rho። ስለዚህ pressure ማለት እዚህ ሰርፌስ ላይ የታችኛው ሰርፌስ ላይ አክት የሚያደርግ pressure ማለት due to the liquid ምንድነው ማለት ነው? ይሄ ማለት ኤሪያው ነው። ከዚህ በላይ ባለው ሊኩዊድ ክብደት እዚህ ላይ ኤግዘርት የሚደረገውን pressure መፈለግ እንችላለን ማለት ነው። pressure ማለት ምን ማለት ነው ብለናል? force divided by area ነው። force የምንለው in this case ምን ማለት ነው? weight of a liquid above the point of interest ማለት the point at which we want to find pressure ማለት ነው። point of interest የምንለው ለምሳሌ bottom ላይ ነው። at this point exert የሚደረገውን pressure ለማግኘት እዚህ ጋር exert የሚደረገው ከዚህ በላይ ባለው liquid ማለት ነው። ከዚህ በላይ ባለው liquid exert የሚደረገውን force መጀመሪያ ማድረግ አለብን መፈለግ አለብን ማለት ነው። ስለዚህ force የምንለው in this case ከማን ጋር እኩል ነው ማለት ነው? mass times gravity። mass የምንለው እዚህ ውስጥ ያለው fluid mass ማለት ነው። የዚህ ማስ ማለት ነው። ይሄ ደግሞ ዴንሲቲ ብቻ ሰጥቶናል። ስለዚህ ማሱን እንዴት እናገኛለን ነው? ማስ ደግሞ ማለት ማለት ነው ዴንሲቲ ታይምስ ቮሊዩም ነው። because
ዴንሲቲ ማለት ምን ብለናል? ማስ ዲቫይድ ባይ ቮሊዩም ብለን ስለወሰድን ማስ ማለት ዴንሲቲ ታይምስ ቮሊዩም ይሆናል ማለት ነው። ቮሊዩም ደግሞ ማለት ይሄ ቮሊዩም ማለት ነው። ቮሊዩም ደግሞ ማለት ነው ቤዝ ኤሪያ ታይምስ ሄይት ነው የሚሆነው። this is area and h is height ማለት ነው። ስለዚህ በዚህ ቦታ ላይ ይሄንን ማስገባት እችላለሁ። ማስ ምንለው ዴንሲቲ ነው። ዴንሲቲ ታይምስ ቮሊዩም ደግሞ ማለት ኤሪያ ታይምስ h ነው። በማስ ቦታ ላይ ማንን ማስገባት እችላለሁ? ይሄንን ማስገባት እችላለሁ ማለት። ስለዚህ ፕሬሸር ማለት ምን ማለት ነው? ፕሬሸር at this point at the bottom of this container ማለት ነው f divided by area ብያቸዋለሁ። f ደግሞ ማለት ከማን ጋር እኩል ነው? ከmg divided by area ጋር እኩል ነው። m ደግሞ ማለት ከማን ጋር እኩል ነው? row times area times h times ይሄ ማለት ማስ ነው times g ያለኝ divided by area ይሆናል። እዚህ ጋር ለኤሪያ በዚህ ይጣፋልኛል። ስለዚህ ፕሬሸር ማለት ከማን ጋር እኩል ይሆናል ማለት ነው? this is equal to row times g times h ይሆናል ማለት ነው። this is the pressure due to a column of a liquid። ይሄ ማለት ይሄ ፕሬሸር የሚጨምረው ምን ሲሆን ነው? የሊኩዊዱ ሄይት ሲጨምር ማለት ነው። ስለዚህ ኮምፔር ማድረግ እንችላለን። ለምሳሌ እዚህ ውስጥ ለምሳሌ ሊኩዊድ ቢኖረኝ ሊኩዊድ ቢኖር say እንደዚህ ባረግ እቺን ፖይንት ለምሳሌ a ልበላት፣ እቺን ፖይንት b ልበላት፣ እቺን ፖይንት c ልበላት። ፕሬሸር at point a at point b at point c ምን ማድረግ ይችላል? ኮምፔር ማድረግ ይችላል። ዴፕዙ እየጨመረ ሲመጣ ፕሬሸር ይጨምራል፣ ዴፕዝ ሲቀንስ ፕሬሸሩ ይቀንሳል ማለት ነው። ስለዚህ when depth increases ዴፕዙ ሲጨምር ፕሬሸር ስለሚጨምር when depth increases pressure also increases። ዴፕዙ ሲጨምር ፕሬሸር ይጨምራል፣ ዴፕዙ ሲቀንስ ደግሞ ፕሬሸር ይቀንሳል ማለት ነው። ስለዚህ ምን ማለት ነው? አሁን እዚህ ጋር pressure at point A is greater than pressure at point B greater than pressure at point C ማለት ነው። እዚህ ጋር more pressure አለን፣ እዚህ ጋር less pressure አለን ከዚህ አንፃር፣ እዚህ ጋር ደግሞ less pressure አለን ከዚህ አንፃር ማለት ነው። ስለዚህ ወርታች ጥልቀቱ እየጨመረ ሲመጣ pressure ይጨምራል፣ ጥልቀቱ ደግሞ እየቀነሰ ሲመጣ pressure ይቀንሳል ማለት ነው። and this pressure is known as pressure due to a column of liquid ይሆናል ማለት ነው። ሌላው ፕሬሸራችን ሃይ የሚሆነው ምን ሲሆን ነው? ፕሬሸራችን የሚጨምረው ምን ሲሆን ነው? ኤሪያው ምን ሲሆን ነው? ሲያንስ ማለት ነው። ወይም ደግሞ ፎርሱ ሲጨምር ነው። ስለዚህ በጣም ሹል ነገር ላይ መቆም አንችልም። ለምንድነው መቆም አንችልም? ፕሬሸሩ በጣም ሃይ ስለሚሆን ማለት ነው። ስለዚህ ኤሪያ ኦፍ ኮንታክታችን በጣም ስሞል ሲሆን ፕሬሸሩ በጣም ትልቅ ነው የሚሆነው። ኤሪያ ኦፍ ኮንታክታችን ደግሞ በጣም ትንሽ ሲሆን ፕሬሸሩ በጣም ትልቅ ይሆናል። ኤሪያ ኦፍ ኮንታክታችን ደግሞ ትልቅ ሲሆን ፕሬሸሩ ትንሽ ይሆናል። ለምሳሌ ሜግን ብንወስድ ጫፉ በጣም ሹል ነው። ስለዚህ አየር እየሰነጠቀ የሚሄድ አቅሙ በጣም ከፍተኛ ነው። ፕሬሸሩ ከፍተኛ ስለሆነ ማለት ነው። ዘመናዊ ባቡሮችን ብንመለከት ፊት ለፊታቸው አካባቢ ላይ ምንድነው ሾጠጥ ያሉ ነገሮች ናቸው። ሾጠጥ ያሉ ናቸው ማለት ምን እያደረጉ እየሄዱ ነው? ኤሩን እየሰነጠቁ እየሄዱ ነው። ፕሬሸሩ በጣም ከፍተኛ ነው። ኤሪያ ኦፍ ኮንታክት በትሬኑ ፊት ለፊትና በኢንቫይሮንመንት መካከል ወይ በኤር መካከል ያለው ኤሪያ ኦፍ ኮንታክቱ በጣም ትንሽ ስለሚሆን ይሄ ማለት ነው ፕሬሸሩ በጣም ትልቅ ይሆናል ማለት ነው። in that case ፕሬሸር በጣም ትልቅ ይሆናል which means ኤሪያ ሲቀነስ ምን ማለት ነው? ፕሬሸር ይጨምራል ማለት ነው። ፕሬሸሩ በጣም ሃይ የሆነ ይመጣል ማለት ነው። ሌላው አሁን እዚህ ላይ ባየነው ነገር ላይ again consider this ይሄንን ውሰድ እና ይሄ ለምሳሌ ክፍት ቢሆን ማለት ነው። ይሄ ክፍት ቢሆን in addition to the column of a liquid ምን አለኝ ማለት ነው? atmospheric pressure አለኝ ወደታች p atmosphere አለኝ። ስለዚህ ቶታል ፕሬሸር at this point ምንለው እዚህ ጋር ያለው ፕሬሸር ምንለው p is equal to pressure due to the column of a liquid በዚህ አማካኝነት ያለ ፕሬሸር ማለት ነው ፕላስ atmospheric pressure ይሆናል ማለት ነው። ቶታል ፕሬሸራችን atmospheric pressure plus rho times g times h ይሆናል ማለት ነው። and this pressure is known as total pressure or absolute pressure። ይሄኛው ደግሞ ምንድነው? atmospheric pressure። ይሄኛው ምን እንለዋለን? gauge pressure። gauge pressure ማለት gauge pressure ምንለው? gauge pressure is pressure above atmospheric pressure ማለት ነው። ያ ማለት ነው gauge pressure ምንለው is equal to absolute pressure minus atmospheric pressure ማለት ነው። gauge pressure ምንለው pressure above atmospheric pressure ማለት ነው። ደግሞ the difference between absolute pressure and atmospheric pressure is known as gauge pressure ብለን እንጠራዋለን ማለት ነው። the simplest pressure gauge ምንለው the open tube manometer ነው። open tube manometer ይሄ ለምሳሌ እንደዚህ ቢሆን እዚህ ውስጥ ጋስ አለኝ at absolute pressure T ማለት ነው። እዚህ ጋር ደግሞ liquid አለኝ of density rho and ይሄ ምንድነው open ነው። ኦፕን ማለት ምን አለ ማለት ነው? atmospheric pressure አለ። ስለዚህ እቺን ፖይንት ብንወስድ አንድ ፖይንት እዚህ ጋር ብንወስድ ለምሳሌ እቺን ፖይንት ብንወስድ እቺን ፖይንት A1 ልበላት፣ እቺን ፖይንት ደግሞ 2 ልበላት። ፖይንት 1 እና ፖይንት 2 ማለት on the same level ላይ የሚገኙ ናቸው ማለት ነው። same level ላይ የሚገኙ ናቸው። pressure at point 1 is equal to pressure at point 2 ጋር እኩል ነው። pressure at point 1 ማለት ከዚህ እስከዚህ ድረስ ያለው say ምን ይሆናል ማለት ነው? H1 ልበለው። H1 ማለት ነው።
ከዚህ እስከዚህ ድረስ ያለው ደግሞ h2 ልበለው ስለዚህ ምን ማድረግ ይችላል ማለት ነው ቺን ፖይንት y ልበላት ቺን ፖይንት ደግሞ 2 ልበላት ከዚህ እስከዚህ ያለችው y1 ልበላት ከዚህ እስከዚህ ያለው y2 ልበለው እቺኛዋን ደግሞ ከዚህ እስከዚህ ድረስ ያለችው ደግሞ ምን ልበላት h ልበላት እዚህ ውስጥ ጋር ሳለኝ at absolute pressure p ማለት ነው እቺ ፖይንት ይሄ ፖይንት 1 እና ፖይንት 2 ማለት on same level ላይ ናቸው ማለት pressure at 1 is equal to pressure at 2 እና ማለት ነው pressure at 1 ማለት እዚህ ጋር ያለን ማን ነው pressure due to this gas ነው this gas is at absolute pressure p ነው ስለዚህ pressure at point 1 ማለት ከp ጋር እኩል ነው ማለት ነው pressure at point 2 ደግሞ ማለት እዚህ ጋር ያለችው ደግሞ ማለት ምን ትላለች ማለት ነው atmospheric pressure አለን atmospheric pressure plus rho times g times እቺኛዋ ሄት ማለት y2 minus y1 ትሆናለች እቺ ሄት ማለት ነው እቺ ሄት ምንላት ከዚህ እስከዚህ ያለችው ምንድናት ከዚህ እስከዚህ ያለችው y2 ናት ከዚህ እስከዚህ ያለችው y1 ናት y2 minus y1 ከማን ጋር ትሆናለች ማለት ነው ከh ጋር ትሆናለች ማለት ነው therefore ይሄንን ማለት ሳለው y2 minus y1 አደርጋለሁ but y2 minus y1 ማለት h ነው ስለዚህ total pressure or absolute pressure is equal to atmospheric pressure plus rho times g times h where rho times g times h ምንድነው gauge pressure ነው ማለት ነው gauge pressure ነው ማለት ሌላ ምንድነው another common pressure gauge ደግሞ mercury barometer ነው እሱ ተመሳሳይ ፕሪንሲፕል ያለው mercury barometer እዚህ ጋር mercury አለኝ mercury with density rho hg ይሄ ማለት mercury ለማለት ነው እዚህ ጋር የሆነ ቲዩብ አምጥተን እንደዚህ ብናረግ እንደዚህ አድርገን ብናረግ እዚህ ውስጥ ምን ያደርጋል ማለት ነው mercury ወደ ላይ ይሄዳል ማለት ነው እስከ ተወሰነ ቦታ ድረስ ነው የሚሄደው ማለት ነው ስለዚህ እዚህ ጋር ያለው pressure ምን ያህል ማለት ነው pressure at this point 0 ይሆናል ለምንድነው pressure at this point 0 የሚሆነው ምንም አይነት ይሄ ማለት vacuum ስፔስ ለሚሆን pressure at this point 0 ነው የሚሆነው therefore ሁለት ፖይንቶችን እንውሰድ አንደኛውን እዚህ ጋር ልውሰድ 1 ሌላኛውን ደግሞ እዚህ ጋር ልውሰድ 2 ማለት ነው pressure at 1 እና pressure at 2 ምን መሆን አለበት ማለት ነው እኩል መሆን አለበት ቅድም ባሳያችሁ መሰረት ማለት ነው pressure at point 1 is equal to pressure at point 2 ጋር እኩል ይሆናል ማለት ነው pressure at point 1 atmospheric pressure ብቻ ነው ያለኝ ማለት ነው እዚህ ጋር ያለኝ atmospheric pressure ብቻ ነው ያለኝ ስለዚህ pressure at point 1 ምንለው ምን ይሆናል ማለት ነው atmospheric pressure ነው የሚሆነው that is atmospheric ማለት ነው this is equal to pressure at point 2 ደግሞ ምንለው at point 2 ደግሞ ምንለው እዚህ ጋር ያለችው ማለት ነው እዚህ ጋር ያለችው pressure ደግሞ ምንለው pressure due to the column of this ማለት ነው በዚህች አማካኝነት የሚፈጠር pressure ነው እቺኛዋ ሄት h ናት በዚህ ማለት ነው እዚህ ጋር ያለው pressure እና እዚህ ጋር ያለው pressure ይሄ ማለት outside ስላለ ማለት እዚህ ጋርም the same pressure ነው p atmosphere ምንለው ማለት ነው but እዚህ ጋር ያለው ባላንስ ማድረግ አለበት እዚህ ጋር ያለው pressure እዚህ ጋር ካለው pressure ጋር እኩል ነው የሚሆነው ስለዚህ at this point mirroring pressure due to the column of this part ብቻ ነው የሚሆነው ማለት ነው እቺኛው በዚህኛው ፓርት ብቻ ነው የሚሆነው ለምን እዚህ ጋር ያለው pressure እና እዚህ ጋር ያለው pressure ማለት ተመሳሳይ ነው እዚህ ጋር ያለው pressure እና እዚህ ጋር ያለው pressure ተመሳሳይ ነው ስለዚህ እዚህ ጋር ያለው pressure ማለት pressure due to the column of this liquid ስለሚሆን ምን ማድረግ ይችላል ማለት ነው at this point ያለኝ pressure rho of mercury density of mercury times g times h ይሆናል ማለት ነው ስለዚህ in this case atmospheric pressure ከማን ጋር እኩል ይሆናል ማለት ነው ከgauge pressure ጋር እኩል ይሆናል ማለት ነው atmospheric pressure ከማን ጋር እኩል ይሆናል ማለት ነው ከgauge pressure ጋር እኩል ይሆናል ማለት ነው therefore in this case p atmosphere is equal to gauge pressure but gauge pressure ምንለው ከdensity of mercury ጋር እኩል ይሆናል density of mercury times g times h ማለት ነው density of mercury ደግሞ ስንት ነው የሚሆነው 13600 ኪሎግራም per cubic meter ይሆናል ማለት ነው density of mercury ምንለው 13600 ኪሎግራም per cubic meter ይሆናል ማለት ነው therefore the pressure at this point ምንለው ከማን ጋር እኩል ይሆናል ማለት ነው ከgauge pressure ጋር እኩል ይሆናል ማለት ነው ስለዚህ this pressure at point 1 ምንለው ይሄ ማለት ነው p at point 1 ምንለው ከማን ጋር እኩል ነው ማለት ነው ከgauge pressure ጋር እኩል ይሆናል ማለት ነው let's go to the other topic Pascal's principle Pascal's law is stated as pressure applied to an enclosed fluid is transmitted undiminished to every portion of the fluid and the walls of the container. Pascal's law state የሚደረገው ምንድነው? Pressure applied to an enclosed fluid. Enclosed የሆነ fluid ቢኖረኝ the pressure applied to that enclosed fluid is transmitted without changing to every portion of the fluid as well as walls of the container. ያ ማለት ምንድነው? ለምሳሌ እዚህ ጋር here we have hydraulic press እዚህ ውስጥ fluid አለኝ of density rho ማለት ነው ሁለት movable piston አለኝ እዚህ ጋር with cross sectional area A1 እዚህ ጋር ደግሞ with another cross sectional area
A2 ማለት ነው where A2 is much greater than A1 ነው። ስለዚህ እዚህ ጋር የሆነ ፎርስ አፕላይ ብናደርግ say F1 ቢሆን this F1 produces pressure እዚህ ጋር ኤግዘርት ይደረጋል ማለት ነው። the pressure at this point P1 ማለት ምን ማለት ነው? P1 የምንለው is equal to F1 divided by A1 ማለት ነው። this pressure እዚህ ጋር ኤግዘርት የሚደረገው pressure throughout the liquid as well as to the walls of the container ምን ይሆናል ማለት ነው? without changing its value transmitted ይሆናል ማለት ነው። therefore ይሄ pressure መጥቶ እዚህ ጋር የምናገኘው pressure at this point P2 ከማን ጋር እኩል ይሆናል ማለት ነው? ከF2 divided by A2 ጋር እኩል ነው የሚሆነው where P1 is equal to P2 ማለት ነው። P1 እና P2 እኩል ናቸው because እዚህ ጋር ያለው pressure without changing its value or with undiminished value ሳይቀንስ throughout the liquid ምን ያደርጋል ማለት ነው? to every portion of the liquid transmitted ይሆናል ማለት ነው። ስለዚህ እዚህ ጋር ያለን pressure እና እዚህ ጋር የምናገኘው pressure ተመሳሳይ ነው። ስለዚህ ሃይድሮሊክ ፕሬስ ላይ ለምሳሌ እዚህ ጋር መኪና ሲታጠብ አይታችሁ ከሆነ ሊፍት ይሆናል እዚህ ጋር ማለት ነው። ሎዱ በጣም ትልቅ ነው። እዚህ ጋር ትንሽ የፎርስ አፕላይ አድርገን እዚህ ጋር ግን በጣም ትልቅ ሎድ ማንሳት እንችላለን። ይሄ ከየት የመጣ ነው? ከፓስካልስ ፕሪንሲፕል የመጣ ነው ማለት ነው። pressure P1 is equal to pressure P2 ማለት ምን ማለት ነው? pressure P1 ማለት F1 divided by A1 ነው is equal to pressure P2 ደግሞ ማለት F2 divided by A2 ነው። ስለዚህ F2 ማለት F2 ማለት ምን ማለት ነው? A2 divided by A1 times F1 ይሆናል። A2 ደግሞ much greater than A1 ነው ማለት የዚህ ኤሪያ ከዚህ በጣም ይበልጣል ማለት ከዚህ በጣም much greater than A1 ነው ማለት F2 is much greater than F1 ማለት ነው። F2 ከF1 much ይበልጣል ማለት ነው። ስለዚህ ትልቅ የሆኑ ነገሮችን ትልቅ መኪና ለምሳሌ እዚህ ጋር አስቀምጣችሁ እዚህ ጋር በትንሽ ፎርስ ፕሬስ ብታደርጉት እዚህ ጋር ምን ያደርጋል ማለት ነው? ወደ ላይ ይነሳል ማለት ነው። ይሄ የማን ፕሪንሲፕል? ሃይድሮሊክ ፕሬስ የማን ፕሪንሲፕል ነው? የፓስካልስ ፕሪንሲፕል ነው ማለት ነው። አርኪሜድስ ፕሪንሲፕል የሚቀጥለው ደግሞ አርኪሜድስ ፕሪንሲፕል ነው። አርኪሜድስ ፕሪንሲፕል ምንድነው የሚላል? when a body is completely or partially immersed in a fluid, the fluid exerts an upward force equal to the weight of the fluid displaced by the body. ስለዚህ when a body is completely or partially immersed in a fluid, the fluid exerts an upward force equal to the weight of the fluid displaced. ስለዚህ ምንድነው የሚለው ማለት ነው? Archimedes principle, when a body is completely or partially immersed or submerged in a fluid, the fluid exerts an upward force equal to the weight of the fluid displaced by the body. ያ ማለት ምንድነው? እዚህ ጋር አንድ ኮንቴነር ቢኖር ለምሳሌ እዚህ ጋር ለምሳሌ ፍሉይድ ቢኖር እዚህ ውስጥ ለምሳሌ ይሄን ነገር ስናስገባው ይሄ ቦክስ በአፕዋርድ ፎርስ ኦፍ ቦያንሲ አክት ይደረጋል ማለት ነው። አንአፕዋርድ ፎርስ አለው ማለት ነው። ወርታች ምን አለው? ዌይት አለው። ወር ላይ ግን ምን አለው? አንአፕዋርድ ትረስ ፎርስ አለው። and this upward thrust force is known as force of buoyancy የምንለው ማለት ነው። ስለዚህ ይሄ ቦክስ ቶታሊ ሰመርጅ ስላደረገ እዚህ ውስጥ ቶታሊ ሰመርጅ ሲያደርግ ወር ላይ ምን አለ? የሚገፋው ኃይል አለ ማለት ነው። ወር ላይ የሚገፋው ኃይል ከየት የመጣ ነው? ከፍሉዱ የመጣ ነው ማለት ነው። እዚህ ውስጥ ያለው ፍሉድ ውሃ ሊሆን ይችላል። ኤግዘርት የሚያደርገው አፕዋርድ ፎርስ አለ። ወር ላይ የሚገፋበት ፎርስ አለ። ያ ወር ላይ የሚገፋበት ፎርስ ምን እንለዋለን? ፎርስ ኦፍ ቦያንሲ እንለዋለን ማለት ነው። ስለዚህ ይሄ ብሎክ ሙሉ ለሙሉ እዚህ ጋር ሰመርጅ ሲደረግ ወይም ደግሞ ፓርሻሊ ሰመርጅ ሲያደርግ ይሄ አፕዋርድ ፎርሱ ሊኩዊዱ ኤግዘርት የሚያደርገው ፎርስ ከማን ጋር እኩል ነው ማለት ነው? ከዌይት ኦፍ ዘ ዲስፕሌስድ ሊኩዊድ ጋር እኩል ነው። ለምሳሌ ኢሬጉላር የሆነ ሼፕ ያለው ሲስተም ቢሰጣችሁ እና የዚህን ቮሊዩም ፈልጉ ብትባሉ ምንድነው የምታደርጉ? የሆነ እንትንስ ነው የምታስቀምጡት። ለምሳሌ የመጀመሪያው ቮሊዩም ኦሪጂናል ቮሊዩማችሁ እዚህ ውስጥ ለምሳሌ ሊኩዊድ አስቀምጣችሁ እዚህ ጋር ሊኩዊድ አስቀምጣችሁ ኦሪጂናል ቮሊዩማችሁ V1 ነው። ይሄንን ብሎክ አመጣችሁ እዚህ ውስጥ ብትጨምሩት ማለት ነው የዚህን ቮሊዩም አታውቁም። የዚህ ቮሊዩም ማለት አይታወቅም። የዚህ ቮሊዩም ስለማይታወቅ ቮሊዩሙን ለማወቅ እንደምታደርጉት እዚህ ጋር ሊኩዊድ አላችሁ። ያ ሊኩዊድ ደግሞ ቮሊዩሙ ይታወቃል V1 ነው። እዛ ሊኩዊድ ውስጥ አመጣችሁ ይሄን ነገር ብትጨምሩት አመጣችሁ እዚህ ውስጥ ብትጨምሩት ምን ይሆናል ማለት ነው? ቮሊዩሙ ይጨምራል። ለምን ነው የሚጨምረው? ምን ስለሚያደርግ ማለት ነው? ይሄ ብሎክ እዚህ ውስጥ ሲገባ የተወሰነ ፍሉድ ምን ስለሚያደርግ ማለት ነው? ዲስፕሌስ ስለሚያደርግ ይሄ ብሎክ የዚህ ቮሊዩም ከማን ጋር እኩል ማለት ነው? ከዌይት ኦፍ ዲስፕሌስድ ከቮሊዩም ኦፍ ዲስፕሌስድ ፍሉድ ጋር እኩል ይሆናል ማለት ነው። እቺኛዋን ፖይንት V2 እንበላት። ስለዚህ ቮሊዩም ኦፍ ኦብጀክቱ ምን ይሆናል ማለት ነው? ቮሊዩም ኦፍ ኦብጀክቱ ምንለው ይሄ ነው። ቮሊዩም ኦፍ ኦብጀክቱ is equal to ፋይናል ቮሊዩም ማይነስ ኢኒሻል ቮሊዩም ጋር እኩል ይሆናል ማለት ነው። ስለዚህ ዲስፕሌስድ የሚወርድ ፍሉድ አለ because physical bodies can displace each other ስለሚል ማለት ነው።
ፊዚካል ፕሮፐርቲ ላይ ፊዚካል ቦዲስ ካን ዲስፕሌስ ኢች አዘር። ይሄ ብሎክ እዚህ ውስጥ ሲገባ the same volume of fluid ምን ያደርጋል ማለት ነው? የራሱን ያክል ቮሊዩም ዲስፕሌስ ያደርጋል ማለት ነው። ስለዚህ ይሄ ብሎክ ደግሞ ወደ ላይ አክት ይደረጋል በማን? በቡያንት ፎርስ ማለት ነው። በሊኩዊድ ኤግዘርት የሚደረግ ፎርስ አለ። that force is known as force of buoyancy የምንለው ነው። ይሄ ፎርስ ደግሞ ከማን ጋር እኩል ነው ማለት ነው? ከዌት ኦፍ ፍሉድ ዲስፕሌስድ ጋር እኩል ይሆናል ማለት ነው። ከዌት ኦፍ ዲስፕሌስድ ጋር ዌት ኦፍ ፍሉድ ዲስፕሌስድ ጋር እኩል ይሆናል። ለዚህ ዛት እዚህ ጋር ለምሳሌ ይሄ ብሎክ አለኝ ያውኑ ብሎክ ማለት ነው። ያውኑ ቦክስ ማለት ነው። እዚህ ውስጥ ከተትኩት ምን ያህል ብያችኋለሁ? ወደ ላይ አክት የሚደረግበት ፎርስ አለ። ወርታች ምን አለው? ዌት አለው። ወደ ላይ ደግሞ ምን አይነት ፎርስ አለን? አፕዋርድ ፎርስ አለን። that upward force is upward thrust force ምንለው ማለት ነው። upward thrust force አለን። ስለዚህ buoyant force ምንለው ይሄንን ነው ማለት ነው። buoyant force ምንለው ይሄንን ነው ማለት ነው። ስለዚህ ምንድነው የሚለን? ይሄ buoyant force ከማን ጋር እኩል ነው ማለት ነው? this according to Archimedes principle this buoyant force of buoyancy ከማን ጋር እኩል ነው ማለት ነው? weight of fluid displaced ጋር እኩል ይሆናል ማለት ነው። weight of fluid displaced ጋር እኩል ይሆናል። that means buoyant force this force of buoyancy ምንለው ማለት ነው weight of displaced fluid ጋር እኩል ነው። that means mass of fluid times gravity ማለት ነው። mass of fluid ማለት ምን ማለት ነው? mass of fluid ደግሞ ማለት ምን ማለት ነው? density of fluid times volume of fluid ጋር እኩል ይሆናል። but ይሄ ቶታሊ ሰመርጅ ስላደረገ volume of fluid since the box is totally submerged in the fluid volume of fluid displaced is equal to ከማን ጋር እኩል ይሆናል ማለት ነው? ከvolume of object ጋር እኩል ይሆናል ማለት ነው። this is volume of object ጋር እኩል ይሆናል ማለት ነው። ይሄ ደግሞ volume of fluid ነው። volume of fluid ስለዚህ volume of fluid is equal to volume of object ጋር እኩል ይሆናል ቶታሊ ሰመርጅ ስላደረገ ማለት ነው። therefore mass of fluid ደግሞ ማለት ይሄ mass of fluid displaced ነው። mass of fluid displaced is equal to density of fluid displaced times volume of fluid ማለት ከማን ጋር እኩል ይሆናል ማለት ነው? ከvolume of object ጋር እኩል ይሆናል ማለት ነው። in this case ይሄንን ወስደን እዚሁ ሰብስቲዩት ብናደርግ force of buoyancy is equal to mass of fluid ማለት density of fluid times volume of fluid times gravity ጋር እኩል ይሆናል ማለት ነው። and volume of fluid ደግሞ ከማን ጋር እኩል ይሆናል ብለናል? ከvolume of object ጋር ስለሚሆን buoyant forceን በዚህ መልኩ ማግኘት እንችላለን ማለት ነው። ይሄንን ለvolume of fluid volume of objectን substitute ማድረግ እንችላለን ማለት ነው። but by definition force of buoyancy or an upward thrust force ምንለው ከማን ጋር እኩል ነው ማለት ነው? density of fluid times volume of fluid times gravity ማለት ነው። density of fluid displaced volume of fluid displaced times gravity ይሄ volume of fluid ማለት ቶታል የፍሉዱ ቮሊዩም አይደለም፣ የኦብጀክቱን ያክል ቮሊዩም እዛ ውስጥ የገባውን ያክል ኦብጀክት ቮሊዩም ዲስፕሌስ ስለሚሆን ነው volume of fluid displaced ያልነው ከዛ ጋር የተያያዘ ነው ማለት ነው። እሺ ይሄንን በሌላ መልኩ ማየት እንችላለን። ይሄንን በሌላ መልኩ ብንመለከት ምንድነው የሚሆነው? let's consider the same system ነው የምንመለከተው። ይሄን ብንወስድ ለምሳሌ ከላይ ኤሪያው A ነው፣ ከታችም ያለው ኤሪያ A ይሆናል ማለት ነው። ስለዚህ ከላይ የሆነ ፎርስ F1 አለኝ this F1 produces pressure P1 ምንለው at the top of the block or box at the top of the box P1 ምንለው ምን ይሆናል ማለት ነው? F1 divided by A ይሆናል ማለት ነው። and this pressure P1 ምንለው ከማን ጋር እኩል ይሆናል ማለት ነው? ቶታሊ ሰመርጅ ያደርገው ብያችኋለሁ። ቶታሊ ሰመርጅ ስላደረገ ከዚህ በላይ ያሉ ሊኩዊዶች ኤግዘርት የሚያደርገው ፕሬሸር ነው። ስለዚህ P1 ምንለው but P1 ማለት ምን ማለት ነው? density of fluid times G times H ማለት ነው። density times H1 ማለት ነው። H1 ምንለው ከዚች እስከዚህ ድረስ ያለችው ማለት ነው። ከዚች እስከዚህ ድረስ ያለችው እስከ ላይ ድረስ ያለችው H1 ምንላት እቺን ነው። ፕሬሸራችን ይሄ ነው። this is equal to F1 divided by A ይሆናል። F1 ማግኘት ይችላል ማለት ነው። F1 ማለት ምን ማለት ነው? P1 times A ነው። P1 ማለት rho times G times H1 ነው። rho times G H1 A ይሆናል ማለት ነው። F1ን አገኘው። ከታች ደግሞ እዚህ ጋር ደግሞ ኤግዘርት የሚደረግ ፕሬሸር አለን። እዚህ ጋር ደግሞ at this point pressure አለን። from Pascal's principle the pressure exerted at some point is transmitted with undiminished value ተብለናል። ስለዚህ እዚህ ጋር ያለችውን pressure መፈለግ እንችላለን። pressure at this point P bottom at the bottom P2 እዚህ ጋር ያለን pressure ማለት ነው። ልክ እዚህ ጋር ሲደርስ ያለው pressure ምን ይሆናል ማለት ነው? ከዚህ እስከዚህ ድረስ ያለው height ይሆናል ማለት ነው። ከዚህ እስከዚህ ድረስ ያለው height ምንድነው የሚሆነው? H2 በለው
ከዚህ እስከዚህ ድረስ ያለው ማለት ነው። ስለዚህ P2 ማለት rho times G times H2 ይሆናል። and the force exerted at this point on the block ደግሞ ማለት F2 ወደ ላይ ያለኝ ማለት ነው። F2 P2 ማለት by definition F2 divided by area ነው። but F2 ማለት ምን ማለት ነው? pressure P2 times area ነው። pressure P2 ማለት ከማን ጋር እኩል ነው? እዚህ ጋር ከሮ GH ጋር እኩል ነው። GH2 times area ጋር እኩል ነው ማለት ነው። this is F2 አገኘን ማለት ነው። this is upward ይሄ ማለት upward ነው፣ ወደ ላይ ነው ኤግዘርት የሚያደርገው። F1 ደግሞ ምንድነው? downward ነው። ይሄ ደግሞ downward ነው። F1 ወደ ታች ነው አክት የሚያደርገው፣ F2 ወደ ላይ ነው አክት የሚያደርገው። ስለዚህ ኔት ፎርስ መፈለግ እንችላለን ማለት ነው። the net force acting on this box ማለት the net force on the box ማለት ምንድነው ማለት ነው? F2 minus F1 F ምንለው F2 minus F1 ይሆናል ማለት ነው። F2 minus F1 ይሆናል። ስለዚህ F2 ምንድነው የሚሆነው? ስለዚህ ኔት ፎርስ ምንለው እዚህ ኳልቶ F2 minus F1 ነው። F2 ምን ይሆናል? F2 ያገኘነው rho GH2 rho times GH2A ነው minus F1 ነው ማለት ይሄ ነው rho times G times H1A ማለት ነው። ስለዚህ rho times G ኮመን ነው። rho times G ኮመን ነው። H2 minus H1 times area ይሆናል ማለት ነው። H2 ማለት ከዚህ እስከ ድረስ ማለት ነው፣ እስከዚህኛው ድረስ ማለት ነው፣ እስከ ላይኛው ሊኩዊድ ሰርፌስ ድረስ ያለው ማለት ነው። H1 ደግሞ ማለት ከዚህኛው እስከዚህኛው ድረስ ያለው ማለት ነው። ስለዚህ ከዚህ እስከዚህ ድረስ ያለው ሲቀነስ ከዚህ እስከዚህ ድረስ ያለው ማለት ነው። ስለዚህ H2 minus H1 ማለት የማን ሄት ይሆናል ማለት ነው? ሄት ኦፍ ዲ ቦክስ ይሆናል ማለት ነው። H ማለት ነው is equal to rho times G times H ይሆናል ማለት ነው። H times A ደግሞ ማለት ምን ማለት ነው? A ኤሪያ አለኝ ቤዝ ኤሪያ ማለት ነው። ሄታችን ደግሞ ይሄ ያለኝ ማለት ነው። ከማን ጋር እኩል ይሆናል ማለት ነው? ከቮሊዩም ጋር እኩል ይሆናል ማለት ነው። ስለዚህ ቮሊዩም V is equal to A times H ይሆናል። በዚህ ቦታ ላይ እሱን ባስገባ ምን አገኛለሁ ማለት ነው? rho times G times volume of object ጋር እኩል ይሆናል ማለት ነው። this is F. Therefore this force is F is equal to F buoyancy is equal to rho times G times volume of fluid displaced ጋር እኩል ይሆናል ማለት ነው። here volume of fluid displaced ማለት ከማን ጋር እኩል ይሆናል? ከvolume of object ጋር እኩል ይሆናል ማለት ነው። volume of object ምንድነው? የዚህ የቦክሱ ቮሊዩም ማለት ነው። የቦክሱ ቮሊዩም ማለት ነው። እንደዚህ ማለት ነው። ስለዚህ ቤዝ ኤሪያ አለኝ እና ሄት አለኝ ማለት ነው። ስለዚህ volume of object ማለት ቤዝ ኤሪያ ታይምስ ሄት ስለሚሆን ቶታሊ ደግሞ ሰመርጅ ስላደረገ ዲስፕሌስድ የሚሆነው ፍሉድ ከማን ቮሊዩም ጋር እኩል ይሆናል ማለት ነው? ከዚህ ቮሊዩም ፍሉድ ጋር ከዚህ ፍሉድ ቮሊዩም ጋር እኩል ይሆናል ማለት ነው። ስለዚህ ዲስፕሌስድ የሚሆነው ፍሉድ ከዚህ ኦብጀክት ቮሊዩም ጋር እኩል ነው የሚሆነው። the other principle of flotation ማለት ነው። the flotation principle ምንድነው የሚለውን እንመልከት። the flotation principle ምንድነው የሚለውን እንመልከት። when a body floats it displaces a weight of fluid equal to its own weight. Principle of flotation የሚለው ምንድነው? when a body floats አንድ ኦብጀክት ማለት ነው ፍሎት ቢያደርግ የሆነ ፍሉድ ላይ ፍሎት የሚያደርግ ከሆነ ማለት ነው። ፍሎት የሚያደርግ ከሆነ የተወሰነው ፖርሽን ብቻ ነው ፍሉድ ውስጥ የሚቀመጠው ማለት ነው። የተወሰነው ፖርሽን ብቻ ነው ፍሉድ ውስጥ የሚቀመጥ። ለምሳሌ ውሃ ዋና ብትመለከቱ ጠልቆ ካልገባ ዝም ብሎ ከላይ የሚዋኝ ከሆነ የተወሰነው ፓርቱ ብቻ የተወሰነው የሰውነት አካሉ ብቻ ነው ውሃ ውስጥ የሚኖረው ማለት ነው። የተወሰነው ፓርት ደግሞ አየር ላይ ነው ያለው ማለት ነው። ስለዚህ when a body floats it displaces a weight of fluid equal to its own weight. ፍሎት በሚያደርግበት ሰዓት ጊዜ ዲስፕሌስ የሚያደርገው ፍሉድ ዌይት ከማን ዌይት ጋር እኩል ነው ማለት ነው? ዌይት ኦፍ ኦብጀክት ጋር እኩል ይሆናል ማለት ነው። this implies weight of the body is equal to weight of fluid displaced. weight of object is equal to weight of fluid displaced ማለት ነው። ያ ማለት ምንድነው? እንደዚህ ቢሆን እና ፍሉዱ እዚህ ጋር ቢሆን ፍሉዱ ለምሳሌ ፍሉዱ እስከዚህ ድረስ ያለ ቢሆን ተብሎ እዚህ ጋር መጥቶ የሆነ አንድ ቦክስ ቢኖር ማለት ነው። አንድ ቦክስ እዚህ ጋር መጥቶ እዚህ ጋር ቢኖር አልሰመጠም ብሎ ከላይ ነው ያለው። ስለዚህ የዚህ ኦብጀክት ዌይት ከማን ጋር እኩል ይሆናል ማለት ነው? ከዌይት ኦፍ ፍሉድ ዲስፕሌስድ ጋር እኩል ይሆናል ማለት ነው። ያ ማለት ምንድነው? ማስ ኦፍ ቦዲ ታይምስ ግራቪቲ is equal to mass of fluid times gravity ማለት ነው። ጂ በጂ ይጣፋልኛል። ማስ ኦፍ ቦዲ ደግሞ ምንለው ከማን ጋር እኩል ነው? density of body times volume of body ጋር እኩል ነው is equal to mass of fluid ደግሞ ማለት density of fluid times volume of fluid ጋር እኩል ይሆናል ማለት ነው። አሁን ሬሽዮ መፈለግ እንችላለን። density of body to density of fluid ማለት ነው። density of body divided by density of fluid is equal to volume of fluid divided by volume of body ጋር እኩል ይሆናል። the ratio of the density of the object to density of the fluid is equal to volume of fluid divided by volume of body ማለት ነው። ለምሳሌ ፍሉዱ ወተር ቢሆን ይሄ ምንድነው ማለት ነው? ስፔሲፊክ ግራቪቲ ይሆናል or relative density of the body ይሆናል። relative density of the body is equal to volume of fluid volume of water divided by volume of the body that floats. ይሄ ደግሞ ማለት volume of fluid
over volume of body ማለት ምንድነው ማለት ነው less than or equal to 1 ነው የሚሆነው ፍሎት የሚያደርግ ከሆነ ዝም ብሎ ከላይ ከሆነ ዲስፕሌስድ የሚሆነው ፍሉድ ከማን ያንሳል ማለት ነው ከኦብጀክቱ ቮሊዩም ያንሳል ማለት ነው ኢኳል ደግሞ የሚሆነው ምን ሲሆን ነው ቶታሊ ሰመርጅ ካደረገ ቮሊዩም ኦፍ ፍሉድ ከማን ጋር እኩል ይሆናል ማለት ነው ከቮሊዩም ኦፍ ኦብጀክት ጋር እኩል ይሆናል ማለት ነው if the body is totally submerged volume of fluid ከማን ጋር እኩል ይሆናል ማለት ነው ከቮሊዩም ኦፍ ኦብጀክት ጋር እኩል ይሆናል this implies volume of fluid over volume of object is equal to 1 ይሆናል ማለት ነው if the body floats volume of fluid is less than volume of object float የሚያደርገው volume of dispersed fluid ከማን ያንሳል ማለት ነው ከvolume of object ያንሳል ማለት ነው ስለዚህ ይሄ ማለት ምን ማለት ነው density of object or body divided by density of fluid is equal to volume of fluid divided by volume of body ማለት ነው volume of fluid over volume of body ደግሞ ማለት less than or equal to 1 less than የሚሆነው if it floats ነው equal to ደግሞ የሚሆነው if totally submerged in the fluid ማለት ነው therefore density of body over density of fluid is equal to volume of fluid over volume of body ነው is equal to volume of fluid over volume of body ነው this is less than or equal to 1 ማለት ነው less than or equal to 1 this implies density of body over density of fluid is less than or equal to 1 ማለት ነው በሌላ አባባል density of body divided by density of fluid is less than or equal to 1 ዋና ዘይትን ብናቀላቀል ለምሳሌ ዘይቱ ምን ያደርጋል ማለት ነው ፍሎት ያደርጋል ወደ ላይ ማለት ነው ለምንድነው እንደዛ የሚሆነው density of oil ከdensity of water ስለሚያንስ ማለት ነው ስለዚህ density of body over density of fluid is always less than or equal to 1 ማለት ነው and this is all about fluid statics ላይ ያሉ ኮንሰፕቶች እነዚህ ናቸው በቀጣይ ደግሞ ምናምን ማለት ነው fluid dynamics እንመለከታለን ለዛሬው እዚህ ላይ ይበቃናል ጥያቄ አስተያየት ኮሜንት ካላችሁ በዩቲዩብ እና ቴሌግራም ቻናላችን ኮሜንት መስጫ ላይ ማስቀመጥ ትችላላችሁ ካም ጊዜ ቴንክ